ስለዚህ የራሳቸው የሆነ ነገር ሲኖረን ድረስ የሆነ በዚህ ማለት ብንረዳ ጥሩ ነው ብዬ አስቤያለሁ። ለጊዜው እነዚህን ስሞች በመስጠት ያው ጀምረናል። እነዚህ ስሞች የመጡት ለቤተክርስቲያኑ አገልግሎት ሌላ ጉዳይ ነበር። ቤተክርስቲያኑ አገልግሎት ነበረ የመጡት፣ ግን ለጊዜው የዚህ ዓላማ ተባባሪዎች መሆናችንን ወንድማችን እንደምናምነው ለማሳየት ሁለቱን አምጥተናል። እንግዲህ አንዱ በአስር በአስር እንትን ብለዋል። አንድ ሁለት መቶ አምጥቶ ይሆናል አይደል? ሁለት መቶ ጥሩ ነው፣ በጣም ጥሩ ነው። እንግዲህ ይህም ከዛ ያነሰ ከዛ በላይ መምጣት አለበት ብዬ ነው የማምነው። በነገራችን ላይ ወደ ጨረታው ሳልሄድ ሌላ ነገር ጥሩ ሀሳብ ቅድም ሲናገር የሰማሁት ነገር እንደምንም ብላችሁ ኢትዮጵያ ሄዳችሁ አንድ ክፍል ብትሆን አድርጋችሁ ድርጅቱ ላቋቋሙ እኛም እናግዛለን በምንችለው። ምክንያቱም ቅድም እንዳልኳችሁ ከሱ የበለጠ ታማኝ በትክክል ልጆችን ወላጅ የሌላቸው ልጆች ሊረዳ የሚችል በእውነት ሊሰራ የሚችል ሰው ስለሌለ ብዙ ሰዎች ስለሚያምኑት ብትጀምሩት እንደዛ አይነት ነገር ብትጀምሩ እዛ መልካም ነውና በዚህ ድርጅት የምትችሉትን ያህል ትሄዱና ከዛ በኋላ ራሳችሁ አቋቁሙ፣ እኛም በጎናችሁ ነን። አሁን ወደ ጨረታው ልሂድ። እንግዲህ በስንት እንጀምር? የሚጀምር ሰው አቤት፣ አስር ትንሽ ከፍ በል። ማን ነው መታለች? መቶ ሰው ይቻሉ ሀምሳ መቶ ሰው ይቻለ በየት ምንጀምር? ሀምሳ ይቻላል። ማን ሀምሳ ያለ? ሀምሳ ብሏል ወንድማችን። እንግዲህ ይኸውላችሁ ይህን ስዕል ስትገዙ ስትወስዱ ጨርሳችሁ አሸንፋችሁ መድኃኒዓለም ክርስቶስ ቤት እያንቋቋል። ቤታችሁ ይባርከዋል፣ ይባረካል ቤታችሁ። ሁለተኛ በእውነት ለማህበራችሁ ያደረጋችሁት ሁሌ ታስባላችሁ። ሁሌ ይህን ባያችሁ ቁጥር እንደገና መጸለያም ይሆናችኋል። ስዕል አድኖ ያስፈልጋል አይደለም? ያስፈልጋል እና ብዙ ጥቅም ነው ያለው። ሀሳብ ለወንድማችን ሌላ ከሱ የተሻላለ መቶ ብር ብላለች እህታችን፣ መቶ ብር ብላለች። ከዛ በላይ የሚወስድ ሰው መቶ ብር መጨመር አለበት። መቶ ብር እንሳለታችን በተሎ ግን ብለን ብሩ ብናወጣ ይሻል ነበር። ከዛ በላይ ያወጣልን ነበር። ቢሆንም ከሌለን ሰላሳለን ነው። ራሴ ራሴ ለማለት ነው። በተሎ ከፍዬ ወደ ቤቱ መልሰዋል። ማቶ በቶ መቶ ሀያ ከፍዬ በቶ ማሷ ተሸንታል። አቤት በቶ ሰላሳ ሰማው መቶ ሰላሳኛ ነው የምንወስደው ብሏል። መቶ ሰላሳ ሺህ እንስጣት። አቤት ይቀጥል። እሺ የመጨረሻ ነው የሚጫረተው። ግን መቶ ሀምሳ ከሆነ ራሴ ይወስደዋል። በቀላሉ እንዴት ይቻል የለ። ስለዚህ መቶ ሀምሳ ራሴ ይወስዳል ነው ክፍዬ። ከዛ በላይ ያለ እውነት ያለ የምናገረውን ማድረግ ስላለ አድሜናታለኝ። ስለዚህ እናንተን ለመግፋፋት አይደለም፣ ለእውነት ነው። ከዛ በላይ ያለዝን ከዛ በላይ እየተፈላችሁ ትወስዳለን። እንውሰደው። ምክንያቱም ድርጅቱ ቅድም እንዳልኳችሁ መርዳት እንፈልጋለን። ስለዚህ ምን ላደርግ መሰላችሁ? ቄስ ከራሱ አያወጣም። እዛ ሄደን አጫርተን እውነት ነው እንገራችሁ። ይሄ የሆነ ስራ ስለሆነ ይሰራ ያለ። ስለዚህ መቶ ሀምሳ ራሴ ነው ሰለው። ጥሩ ነው በቃ እወስደዋለሁ። እግዚአብሔር ይስጥልን። እስቲ አንድ መዝሙር እንዘምር። መድኃኒዓለም ክርስቶስ መድኃኒዓለም ከነገ ወዲያ ነው። አንድ መዝሙር እንዘምር ጋር ጊዜ ባባይኖራችሁ መድኃኒዓለም ክርስቶስ የሚለው ሽሻ በቀራንዮ ስቅል በለኒ መሃርኩከ
በእንተ ማርያም ድንግል የሚል አለ። በጠራሪ ሰጠመታለ ክርስቶስ ሆይ ስለ እናት ስለ ቅድስት ድንግል ማርያም ብለህ ማርኩ በላይ የሚል መዝሙር ነው። አብረን እንዘምረዋለን። መድኃኔዓለም ክርስቶስ በቀራንዮ ስቁን መድኃኔዓለም ክርስቶስ አስተዋጽኦ አድርገናል እና በጣም ነው የማመሰግነው። እግዚአብሔር ይስጥልን።